ወደ ቀጣዩ ዝግጅታችን እንሻገር። ቀጥሎ ደግሞ በዳንስ ዘና ብንል ነው የሚሻለው። ምንም እንድንሰማው አይመስለኝም። ለኔ እንኳን የሚሆን ዳንስ አይደለም። ይሄ በደንብ አቅም ይፈትማ አንተ እንደለመድከው እንደ እኔ እንኳን ጠይቅ። እንግዲህ ትገባለህ። በጣም ወጣት ልጆች ናቸው። የእነሱን ዳንስ እንመልከት። ምንም ተመልክተን ስንመለስ ነው በአስፋው መሳቅ ያኔ ነው እገባለሁ ያልከው ዳንስ ነው ብለን ሰው አሳይሻለሁ። ታቂኛለሽ አይደል? አብረን እንመልከት። Watch your mouth, it go back. በመከታተል ላይ የምትገኙት እሁድን በኢቢኤስ ነው። ቀደም ሲል እንግዲህ ራኬብ ልጅ ነው አሪፍ ዳንስ ዝዋዜ አይተን ነበር። በጣም አሪፍ ነው። ብዙን ጊዜ እንደም ይሄው ዝዋዜ ሪና አስተውሰኛል አይደል? ፍቅተኛ ነኝ። እንደዚህ ዝዋዜ በጣም ጎበዝ ነኝ። ትወዘውዘን ያለፍኩ
እና በጣም አሪፍ ነበር። እንግዶቻችን እዚህ ስቱዲዮ መጥተዋል። እንግዲህ ከነሱ ጋር ደግሞ ትንሽ ቆይታ እናደርጋለን። እስኪ ራሳችሁን ታስተዋውቁ ቅድሚያ። እሺ። ቢን ከቢንክስ ዳንስ ክሩ ነው የመጣሁት። ዴቭ እባላለሁ። እና ከቢንክስ ዳንስ ክሩ እዮብ። ልጆች ናቸው። መቼ ጀመራችሁ እንዳልል? መቼ ተሰባሰባችሁ? ስንት ናችሁ ብዛታችሁስ? ብዛታችን 7 ነው። የጀመርነው 2 አመት ይሆናል። ማለት አንድ ላይ ከተሰባሰብ ከዚህ ባለ ሰርተናል። ዳንስ 5 አመት 6 አመት በጣም ቆይተናል ከሰራነው። እኛ ግን ተሰባሰብ ነው በኢቢኤስ ዳንስ ክሩ 2 አመት ይሆናል። እንዴት ልትገናኙ ቻላችሁ? ያ በራስ ዙሪያ ነው። ያ ዳንስ ብዙ ያገናኛል። በዛ ምክንያት ነው ተገናኘን። አዋጭ ነው? አይ በጣም ከብዳል። ዳንስ እዚህ በጣም ይከብዳል። አዋጭ ነው ለማለት እንጃ። ገና ነው። ገናኛ ሀገር ገና ገና ነው። በጣም ገና ነው። በእድሜ ከስንት እስከ ስንት አካባቢ እንገምት ማለት ነው? ትንሹ እስከ ትልቁ ከ19 እስከ 22 እና 6 አመት ይደነሳ አለ ወደ ኋላ ኳል በኔ ነው ያለው። እሺ። በቅርቡ ከሀገር ወጣችሁ የመወዳደር አንድ ትልቅ ዝግጅት ላይ መሳተፍ እድል ነበራችሁ። ዝግጅቱ እንደምጣ ምን አይነት ዝግጅት ነበር? እንዴት ነበር ቆይታው? ከዚህ ለሜድስ መስፈርቱ ምን ነበር? ኬፓፕ ወርልድ ፌስቲቫል ይባላል። በየአመቱ የሚዘጋጅ ነው ኮሪያ ሀገር እና ባለፈው አመት ተወዳድረን ነበር። በዚህኛው አመት እግዚአብሔር ብሎ ቀናንና ከአፍሪካ ነበር መጀመሪያው ውድድሩ እና ከአፍሪካ ሀገር በአንደኛነት ከአጠቃላይ ከአህጉሩ በአንደኛነት አልፈን ኮሪያ ላይ ተወዳድረን ነበር። እንዴት ነበር ውድድሩ? ውድድሩ በጣም አሪፍ ነው። ያው በቮት ነበር እና ብዙ እዚህ ሀገር እንትን ኢንተርኔት አጠቃቀማችን ላይ ቴሌግራም እና ፌስቡክ ነው እና በዛው አብዛኛው ጊዜ ዩቲዩብ ላይ ምን አዲስ አለ ምን አዲስ ነገር አለ ብለን ብዙ አናይም እና በቮት እዛ ባቀረብ ነው ስራ አንደኛ በቮት ደግሞ ሁለተኛ ሆነን ተተናል። እስኪ እንደ ቡድን ተማሪዎች ልትሆኑ ትችላላችሁ ወይም ሌላም ስራ የምትሰሩት ነገር ካለ ስለሱ ንገረ። ተማሪ በብዛት ተማሪ ናቸው። ስራ የሚሰራ አንዱ ለሱ አለ። ያው ከትምህርታችን እየተማርን ነው ወደዚህ እንትን ያለው ሁለቱንም አንድ ላይ ማለት ነው። ከትምህርቱ ጋር ሻማባችሁ ሰዓት አለው። ትምህርት ከጨረስን በኋላ ሰዓት አለን ትሬኒንግ መንገባበት ቦታ ከዛ በኋላ ነው ወደ ትምህርት የሚደሙ። ሁለቱንም አመሻሽተን ነው የምንሰራው። የኮሪያው በኮሪያው ነበራችሁበት ጊዜ አሸናፊ ማን ነበር? አንደኛ የወጣው ታይላንድ። ታይላንድ? አዎ ታይላንድ ነው። ያ በሁለተኛ ደረጃ ነው ያለነው። ያ በ እንዳለ ቀደም በቮቱ ምክንያት ነው ማለት እዛ አዎ እዛ በጣም እንትን ነው በጣም ኃይለኛ እንትን ነበር ንፋሳም ዝናብ ምናምን ነበር የዛ ሰዓት ምን ወዳደረበት ሰዓት ባደጉት ሀገራት እንትን አለ መሰለኝ ትንሽ ዝናብ ምናምን ከሆነ የኮንሰርት ምናምን ነገር ወደው ነው የሚሰረዘው የዛ ሰዓትም ሊሰረዝ አከባቢ ነበር ግን ሁሉም ከየሀገሩ ነው የመጣው በጣም 12 ቲም ነው ከተለያየ ሀገሩት ማለት ነው እና ከእንደዛ መተው እንዴት ከመሰረዝ ብለው ውድድሩን እዛው ቀጥለው ነበር ግን 30 ሺህ ሚሊዮን ህዝብ ነበር የሚገባው እዛ ግን ሁሉም በየቤቱ እንዲከታተል ተደረገ በኦንላይን ማለት ነው በዩቲዩብ ላይ ምናምን ተደረገ የዛ ሰዓት ላይ ውድድሩ ወደ እንትን 50% ወደ ቮት ሲመጣ በዛ ምክንያት እኛም የዛ ሰዓት ነው ተስፋ የቆረጥነው ማለት ኢትዮጵያ ጋር በጣም ከባድ ነው እዚህ ኢንተርኔት ላይ ምናምን ያው በእኛ ጥፋት አይደለም እኛ በጣም እንጠበቅ ነበር እዛ በበዛት ቲሙ እኛ በጣም ነበር ይፈራን በብዙ ነገር ማለት ነው እዛ ጠብቀውን ነበር ቲሙ ራሱ ግን በቡት ምክንያት እኛም ተስፋ ቆረጥን እነሱም በለጡ በዛ ምክንያት እንት የመጀመሪያችን ነው ይሄ መጀመሪያችን ነው ቀጥሎ ምን ታስባላችሁ ማለት ቢኒክስ ዳንስ ክሩ ብቻ አይደለም በዳንስ ተነሳን እንጂ በጣም ብዙ ቅሎች አሉ ከእግዚአብሔር ጋር ለወደፊት እና አሁን በቅርቡ ከእግዚአብሔር ጋር አንድ በጣም በኢንተርናሽናል ደረጃ ሊወጣ የሚችል ዘፈን እየሰራ ነው የምንገኘው እና በቅርቡ ከእግዚአብሔር ጋር ይወጣል ብለን እናስባለን። በጣም የተለፋበት ስራ ነው። ከበስተ ጀርባችሁ የሚደግፋችሁ ሰው አለ ወይስ እንዴት ነው? ብቻችሁ ነው የምትነቃነቁት? የሚደግፈን ሰው የለም ማለት እስከዛሬ ጀምሮ ማለት ከድሮ ጀምሮ እስከዛሬ ማንም ከኛ ጋር አብሮ የሰራም የለም አሰልጣኝም የለንም በራሳችን ደረጃ ነው ደረጃ ደረሰው።
አይ በጣም ጥሩ ሙከራ ነው እንግዲህ ኮሪያ ድረስ ከደረሳችሁ እኛ አባቶቻችን ኮሪያ ሄዶ ተዋክቶ ነው የመጡት እናንተ ደግሞ ልደሉ በደላችሁ በዛም የተነሳ ደግሞ ለኛ ያላችሁ አቀባበል በጣም አሪፍ ነው አዎ ኦኬ ኦኬ አይ እንግዲህ በርቱ በርቱ ነው ምን ነው ሌላ ምን ነው ነገር የለም እዚህ ቀጥሉበት ያሰባችሁ ሲሳካ እናመሰግናለን ውድን በቤት ይቀጥላል አብረን እንቆይ